በማንኛውም ጊዜ ስለ ሀገራቸው ስለ ህዝባቸው ከመአሰብ ቦዝነው አያውቁም። በመድር ላይ በቆዩበት 96 አመታት ከልጅነት እስከ ዕውቀት ስለ ሀገር ያረጋጡበት የዓለም ክፍል የለም። እሳቸው የአንድ ብዙ ሆነው ሀገር ያቀኑ በዕውቀት የተራቀቁ ከዘመናቸው ልቀው ባህር ተሻግረው ዕውቀት የቀሰሙ ናቸው። አባባ ተክለ ሐዋርያት ተክለ ማርያም ነው የአባታቸው ስም። ግን እሳቸው ተክለ ሐዋርያት ተክለ ማርያም ትንሽ በደንብ ስለማይሄድ በአያታቸው ስም ተክለ ሐዋርያት ዋይህ በሉኝ። ስለዚህ ሲጠሩ ተክለ ሐዋርያት ዋይህ ነው የሚባሉት እንጂ ተክለ ሐዋርያት ተክለ ማርያም አይባሉ። ተክለ ሐዋርያት ዋይህ ነው የሚባሉት። ስምንት ልጆች ነን። ወለድሻቸው የፍታራሪ ተክለ ሐዋርያት ወይ በጀሮን ተክለ ሐዋርያት እናት ናቸው እና እሳቸው ሁልጊዜ በለድሻቸው ነበር የሚሉት ይርና ሲሄድ እና በእናታቸው በእሳቸው እናት ነው የተሰጠኝ። አንዱ ደራሲ ናቸው፣ ይህን አውቃለሁ። ሌላ ያው ገንዘብ ሚኒስቴር እንደሰሩ አውቃለሁ። ጅጅጋን እንደ ቆረቆሮ አውቃለሁ። አስበተፈሪ እንደ ቆረቆሮ አውቃለሁ። ግን ለሀገራቸው በጣም ማገልገል የሚፈልጉ ሰው ነበሩ። ኮስተራ ናቸው። ራሳቸውን ክብር የሚጠብቁ ቀጥተኛ ተናጋሪ ናቸው። በዲፕሎማሲው፣ በግብርናው፣ በአስተዳደር፣ በህግ ማውጣት ብዙ ስራ ነው አስተዋጽኦ አድርጎት ከተማ በመስረት በጦርነት ትልቅ አስተዋጽኦ ነው ያደረጉት። ኢትዮጵያ ውስጥ የኖሩት ለትንሽ ጊዜ ነው፣ ግን አስተዋጽኦ ያደረጉት በጣም ብዙ ነው። እኔ እንደማውቀው እኛ ቬኬሽን ሲሆን ሁሉ ጊዜ እዛ አልነበር ምንሄደው። ምክንያቱ የባለ ሀገር ኑሮ ነው። የከተማ ኑሮ እንዳያበላሸን እዛ ሂዱ ተብለን እውነቱን ለመናገር ይህን ያህል አንወደው ነበር። ለምን ስራ ላይ ነበር፣ እርሻ ይሰጡን ነበረ። እዚህ ላይ ቆፍሩ ይባላል። የቆፈርነውን መጥቶ ኢንስፔክት ያደርጋሉ። እኛ ቬኬሽን ማለት እንግዲህ የከተማ ልጆች ስለሆን ትንሽ ማረፍ ነው የፈለግነው፣ ከትምህርት ስትሬስ መውጣቱ ነው የፈለግነው። እሳቸው ግን ስራ ነበር የሚያሰሩን። አቋማቸው የወታደር አይነት ነው። ቀጥ ብለው ነው የሚሄዱት። እኔ ሳቃቸው ዱላም መያዝ ጀምረው ነበር። በእርሳቸው እርሻቸው ላይ ጠዋት ተነስተው እርሻቸው ላይ ነው የሚውሉት እና እኔ ከአክስቴ ጋራ ነበረ የሚሄደው ትምህርት ቤት ሲዘጋ አንድ ሁለት ሶስቴ ሄጃለሁ እሳቸው ጋር እና ከዛ ሂርና ትልቅ ደወል የቤተ ክርስቲያን ደወል አስመጡ። የፈረንጅ ሀገር ደወል አለ አይደለ? ከዛ ጠዋት በ12 ሰዓት ደወል ይደወላል። አገሬ ሁሉ በእሳቸው ደወል ነበር የሚተማመነው። ከዛ 6 ሰዓት ደግሞ ደወል ይመታል። ከዛ 6:30 ደወል እንትን ይላል። ምክንያቱም ሰራተኞቹ መጥተው እንደገና ወደ ስራ እንዲሄዱ ነው። እኛ ደግሞ እሳቸው ጋር ረፍት ስንሄድ ደወሉ የመጀመሪያው 6 ሰዓት ደወል ሲደወል ወደ ቤት ወደ ምሳ መሄድ እንዳለብን ይገባ ነበረ። ካለንበት ወደ ቤት እንሄድ ነበርና ገበታ ቁጭ ብለን ከእሳቸው ጋር እንበላለን። ብዙም አያወሩ ገበታ ላይ እና በጣም ጸጥ ያለ ጸጥ ብለን ነው ምግባችን የምንበላው። አንዳንድ ጥያቄ አክስቴ ነበረች የምጠይቃቸው መልስ ይሰጧታል። እኛ ግን ብዙ አንጠይቃቸውም፣ ጸጥ ብለን በልተን ከዛ ውጡ እንባላለን። ውጡ ተንሸርሸሩ እንባላለን። በእግራችን ብዙ ቦታ ሂዱ እንባላለን። እንደገና በአስር ሰዓት ደወል ይደወላል። ደወሉ ተደወለ ተብሎ ደግሞ ወደ ሻይ እንሄዳለን ልንጠጣ እና እንደዚሁ ማታም 12 ሰዓት ደወሉ ሲደወል ደግሞ ራት መኖሩ ወደ ራት እንሄዳለን። ራት በልተን ደግሞ ወደ መኝታ። ብዙዎች በጅሮንድ በሚለው የማዕረግ ስያሜያቸው ያውቋቸዋል። ከአድዋ ድል በኋላ ወደ ራሽያ በመሄድ
የከፍተኛ መድፈኝነት ትምህርትን ተምረዋል። በሩሲያ 12 ዓመታትን ቆይተዋል። ከዛም ወደ ሀገራቸው በመመለስ በተለያዩ ሙያዎች ተሰማርተው ነበር። በከተማ ልማት አስተዋጽኦ ያደረጉት እኔ እንደማውቀው አስበተፈሪ ነው። አሁን ጭሮ ነው የሚባለው። አስበተፈሪ ልክ እንደ አውሮፓ ከተማ በጥሩ መንገድ ቅያስ እየሰሩ ዘመናዊ የከተማ ቅያስ ይዞ ነው የተሰራው። እሱ ነው እኔ የማስታውሰው። የመንግስቱ የመስሪያ ቤቶች ተሰርተው ሹሞች ከተረከቡ በኋላ የተረፈው ጠርብና ሰንበሌጥ ከጥፈት ቤት አጠገብ አስቆልልሁና በዘበኛ አስጠበቁት። ከዚያ በኋላ አባቡርቆችና ባለርስቶች የከተማ ቦታቸውን ሱቃቸውን እንዲያሳጥሩ ቤት እንዲያሰሩ ፈቀድኩላቸው። እንደዚህ ተደርጎ ከተማው በአንድ ወር ውስጥ ተሰርቶ አለቀ። ቁኒያ አፋፍ ላይ ሆኖ ሲያስተውሉት በጣም የሚያስደንቅ ሆነ። ወሬው በአንድ ጊዜ እስከ ሐረር፣ እስከ ሸዋ፣ እስከ ጅቡቲ ድረስ ተነዛ። ፈረንጆች እየመጡ ጎበኙት። አልጋወራሽም መስማታቸው አልቀረም። የቆረርከውን ከተማ ምን ብለህ ትሰይመዋለህ? ብለው በጥፈት ጠየቁኝ። እኔም በጥንት ስሙ ጭሮ እለዋለሁ፣ አለዚያም በአጠገቡ ሞቲ የሚባል ጋር አለና ሞቲ እለዋለሁ ስል መለስኩላቸው። አሰበ ተፈሪ ብለህ ሰይመው ብለው ጣፉልኝ። በቁሞ ለራስዎ ስያሜ ከማውጣት ሕዝቡ በኋላ መታሰቢያ ብሎ አውቆ በስሞ ቢሰይመው ይሻላል ስል ጣፍኩላቸው። እኛ እንዳልንህ አድርግ ሲሉ በመቀየም አይነት ጣፉልኝ። አሰበ ተፈሪን ሲቀይሱ ልክ እንደ ፈረንጅ ሀገር መንገዱ ሁሉ በደንብ ተስተካክሎ መትረው ምን ብለው ያቋቋሙ ሰው ናቸው። ጅጅጋም እንደዚሁ። ጅጅጋ ደግሞ በጣም ሶማሎቹ ይወዷቸው ነበር በጣም ምክንያቱም ብዙ ረድተዋል እና የስራ ሰው ናቸው። እሳቸው አንድን ኃላፊነት ሲሰጣቸው አይቀልዱም። በደንብ ነው ኃላፊነቱን ወስዶ የሚሰሩት የነበረው። በሶማሊኛ ብርሃን ይሏቸው ነበር። እኔ እንኳን ይሄንን አንዱ በፌስቡክ ጽፎ ነው ያየሁት እና በጣም ይወዷቸው ነበረ። ሰውየው መድፈኛ ትምህርት የተማሩ ሰው ናቸው። ሚሊትሪ ካዴት የነበሩ መጥተው አገር ውስጥ ሲመለከቱ ያ ሙያቸው በሰዓቱ ለነበረች ኢትዮጵያ በጣም ዋጋ እንዲሰጥ የሚያስችል ስላልተፈጠረላቸው እንደገና ሀገራቸው ሊጠቅሙ የሚችሉበትን ሌላ የትምህርት እድል ዘርፍ ማየት ስለነበረባቸው ፈረንሳይኛና እንግሊዝኛ በማጥናት ካሉት ሙያዊ ምርጫዎች እሳቸው የሚሉት ለሀገር የሚጠቅሙ ሙያ እርሻ፣ ኢንዱስትሪና ንግድ ነው ብለው ያስባሉ። ኢንዱስትሪና ንግድ ለመማር በጣም ጊዜ የሚፈልግ ገንዘብ የሚፈልግ መስሎ ስለተሰማቸው እርሻን መማር በኢትዮጵያ ኮንቴክስት በቀላሉ ወደ ውጤት የኢትዮጵያን እድገት እውን ለማድረግ ወደ ውጤት የሚያስኬድ ነው ብለው ስላመኑ እርሻን ፈረንሳይ ሀገር ሄደው ፈረንሳይኛን አጥንተው እዛው ጎን ለጎን እንግሊዝኛንም ተምረው ለንደን ድረስ እየሄዱ ተመላልሰው መምህር ቀጥረው አጥንተው መጽሐፍ አንብበው የእርሻ አስተማሪም ቀጥረው ተምረው መጥተው በእርሻ ተግባር ለመሰማራት ጥረት ያደርጋሉ። ይሄ የተለየ ባህሪያቸው ነው። በሰዓት የነበሩ መኳንንት፣ ሌሎች ታላላቅ ሰዎች እንዲህ አይነት ፍላጎት ሲያሳዩቸው የተክለሐዋርያት ልዩ ነው። ለእኔ የነገሩኝ የዲፕሎማት ግብዣ ተደግሶ አቮካዶ አቀረቡልን አሉ። ከዛ ፍሬውን ይዤ አገሬ ገባሁ አሉ እና ተከልኩት አሉ። ከዛው ያው ጣሊያን ገባ። እሳቸውም ተሰደዱ። ሲመለሱ ነው ሁለቷን ዛፍ ያገኙ እና ዶባ የሚባል መሬት ላይ ነው በጣም ተመችቶት ነው ትልቅ ዛፍ ነበር አሉ ሲነግሩ እና ከዛ በኋላ አረቡት። ሂርና በሙሉ አቮካዶ ነው እኛ የምናውቀው። ዘወትር አትክልታቸው ውስጥ ይውሉ ነበረ፣ ይሰሩ ነበረ አትክልታቸውን። ሰዎችም ደግሞ ብዙ አትክልተኞች የሚረዷቸው ነበሩ። ጫት አታኝኩም ብለው ከለከሉ። እኛ ግቢ ያለውን በሙሉ አስነቀሉና አስጣሉ። ጫት አልፈልግም ብለው ሕገ መንግሥት ማቆም ያስፈልገናል። ይህንኑ አንተ እንድትጽፍ አስቤ ለዚህ ነው የጠራሁህ። ሕግ መጻፍ የኔ ሥራ አይደለም
የዚህ አይነት ዕውቀት የለኝም። ዩሪስቶች፣ የሕግ ባለሙያዎች መፈለግ ይሻላል። ከአንተ የሚሻል ሰው አሁን አናገኝም። መጽሐፎችም ለዚህ መመሪያ የሚሆኑ አሰናድቻለሁ። እነዚያኑ እየመረመርህ ለእኛ አገር እንዲስማማ እያደረግህ ታሰናደዋለህ። ከንጉሡ ቀን በኋላ ኮንስቲቱሽን ወይም ሕገ መንግሥት መስጠት ያስፈልጋል። እንግዲህ እሳቸው ትምህርታቸው ስለ እርሻ ነው። ስለ ፖለቲካ ብዙም አልተማሩም። ግን ታዘዙ መጽሐፍት እያገላበጡ እንደምንም ብለው አንድ ኮንስቲቱሽን ጻፉ። በኮንስቲቱሽኑ ላይ መብት ያለው ህብረተሰቡ ነው። ህብረተሰቡ ለፓርላማ አባላት የሚበልጠው ህብረተሰቡ ነው ብለው ነበር የጻፉት። ግን እሳቸው በሌሉበት ተለወጠና ፓርላሜንቴሪያኑ መንግስት ራሱ ጃንሆይ ራሳቸው እንዲመርጡ ነው የተደረገው። እና እንደ ጃንሆይ የሚፈልጉትን እንዲመርጡ ተደረገ እንጂ እንደሳቸው አመለካከት ከሆነ ህዝቡ በቀጥታ የፓርላማ አባላት እንዲመርጥ ነበረ ያደረጉት። ያም ሆኖ ብቻ ለመጀመሪያ ጊዜ የኢትዮጵያ ኮንስቲቱሽን የተጻፈው በሳቸው ነው። ከመስኮብ ሀገር ሲመለሱ ወታደር ሆኖ ነው የተማሩት። ከዛ ለእኔ እንደነገሩኝ እንግሊዝኛ ትችላለህ አሉኝ አሉ። ግቢ ቀርበው አልችልም። ፈረንሳይ ትችላለህ አልችልም። ታዲያ ምንድን ነው የተማርከው ብሎ አሾፉብኛል። ከዛ ቆረጡና ገንዘብ ነበራቸው ችግር ብዙ መስኮቦቹ ጋር ስለነበሩ ወደ እንግሊዝ ሀገር ሄደው ፈረንሳይ ሀገር እርሻ ተምረው መጡ። በልህ ግን መጀመሪያ ሙያቸው ወታደር መድፈኛ። መስኮብ ሀገር የታወቀ ትምህርት ቤት ግራጁዌት ናቸው። ሴንት ፒተርስበርግ ሚሊተሪ አካዳሚ ነው የተማሩ። መድፈኛ ሆነው ነው የመጡት። ግን እዚህ ሲመጡ ቋንቋ ስላልቻሉ እንግሊዝና ፈረንሳይ፣ በሱ ተናደው ተመልሰው ሄደው እርሻ ተማሩ። በአንደበተ ርቱዕነታቸው በጥንካሬያቸው የሚታወቁት ፊት አውራሪ ከተማ ከማቅናት ከእርሻ ስራቸውና ካለባቸው ኃላፊነቶች እንዲሁም ከማዕረጋቸው አንጻር በወቅቱ ከነበሩት አቻዎቻቸው በእጅጉ ይለዩ ነበር። እንደ ዘመኑ ባላባት ስገዱልኝ፣ በወርቅ አንቆጥቁጡኝ፣ እህል ስፈሩልኝ አይሉም ነበር። በተለያዩ የዓለም ሀገራት ተዘዋውረው በቀሰሙት እውቀት በገንዘብ ሚኒስቴርነት እንዲያገለግሉ ተሾሙ። በጣም በጣም ጥሩ ሰው ነበሩ። በጣም ለሰው ያስቡ፣ በቃ ሁሉ ነገር ትክክል እንዲሆን የሚፈልጉ ሰው እና ለሰው በጣም የሚያስቡ ሰው ነበሩ። በጣም አነጋገራቸው በሙሉ ከእውቀት ጋር የተያያዘ ምሳሌ እየሰጡ ከእውቀት ጋር እየያዙ ነበር የሚነጋገሩት እንጂ ቀጥታ የእኛ የኢትዮጵያ የሀበሻ አነጋገር አይደለም። ትንሽ የፈረንጅ ነገር ይቀላቅሉ ነበር። ሰውየው የተለዩ ስቴትስማን የሚባሉ በዘመናችን ታላላቅ ሀገሮች ብትመለከች ያደጉበት ምክንያት አንዱ ምስጢር ስቴትስማን ስላላቸው ነው። እና ኢትዮጵያ ስቴትስማን አላት ተብሎ ቢባል ቀዳሚ ከሚባሉ ሰዎች መካከል ተክለወልደ አድማሱ ናቸው። አገርን መስራት የሚያስቡ ሰው ናቸው። እና በእሳቢያቸው፣ በድርጊታቸው፣ በህይወት ተሞክሯቸው፣ በኃላፊነት በሰሩ ቦታ በሙሉ ይሄ ሀገር ሰሪነት ባህሪያቸው ይገለጽ ነበር። ሀገር መስራት የሚፈልግ አላማቸው እና ባልተለመደ መልኩ በዘመኑ የነበሩ አቻ እንትኖች አሉ፣ መኳንንቶች፣ ሌሎችም አሉ። በደምም በሜሪትም ያንን ትልቅ ኃላፊነት ያገኙ ሰዎች ይኖራሉ። እነሱ የሚያተኩሩባቸውን ጉዳዮች የማያተኩሩ ይሄ መብለጭለጩ ምናምን የሚንቁ አይነት ሰው ናቸው እና ሀገር ለረጅም ጊዜ ልትቆይ እንደምችል ልትቆይ እንደሚገባት ያን ነገር ለማድረግ የሚያስፈልገውን ነገር ስፒሪቹዋሊም እንትን ማቴሪያልም የሚያስቡ እና የሚሰሯቸው ስራዎች የሚገዟቸው እቃዎች ሁለተኛ ነው። አትክልታቸው ውስጥ የሚሰራ ሁል ጊዜ ማታ ማታ እሳቸው እንዲቁጭ ብለው አለቃ ቢጤ ሁል ጊዜ አላቸው። እሱ ሁሉን ሰራተኛ ማታ ማታ ይከፈለዋል።
12 ሰዓት በሙሉ ተፈላቸዋል። ቤታቸው ገንዘባቸውን ይዞ ይሄዳሉ። በዚህ ነው እሳቸው የሚያምኑት። እሳቸው ይሄ ስራና ነገ ሰጣለው የሚባል ነገር የለም። ቀን ሰራተኛ ከሆንሽ ያቺ ቀን ተከፈልሻል። መሬታቸው ላይ የሚሰራ ሁሉ ክራይ ነው የሚከፍለው እንጂ እህል አያቀርብም፣ ምን አይልም፣ ጭሰኛ የለም። እና ሁሉ መሬቱ እንደ ለምነቱ ኪራይ የከፈለ ነው የሚኖርበት የነበረው እንጂ ጭሰኛ የሚባል ነገር የለም። እሳቸው ሁልጊዜ ሰራተኛ ከእሳቸው በፊት ነው የሚበላ። እሳቸው ያስቀድማሉ ሰራተኛ፣ ምክንያቱም ትክክል አይደለም፣ ስራ ላይ ናቸው እነሱ ከኛ በፊት መብላት ያለባቸው የሚሉ ነበሩ። በወቅቱ ከነበሩት ሰዎች የተሻለ አመለካከት ስላላቸው መግባባት አይችሉም ነበር። ብዙ ጊዜ ሁሉም የራሱን ጉዳይ ነበር የሚመለከተው። እሳቸው ግን ኢትዮጵያ ነበር የሚያስቡት። ይህ ቀላል አልነበረም እና በዚህ ምክንያት በማያስፈልግ ተንኮል ብዙ መኳንቶች ተንኮል ተጠብጥበው እንዲታሰሩ አደረጓቸው። ሀያኛው ክፍለ ዘመን ብንመጣ ኢትዮጵያ አሁን ባለንበት ደረጃ ደርሶ ያጣነው ነገር ስቴትስማን አለመኖር ነው። ሀገር ሰሪ፣ ሀገርን ለመስራት የሚፈልግ ለሀገር የሚሰራ ምናምን እና ሁሉም አይተሽ ከሆነ ስልጣንን የሚጠቀሙት ወይም ደግሞ ኃላፊነት የሚጠቀሙት ሀገር ለመስራት ነው። ብዙ የምታያቸው አሁን ባለንበት ዘመን ድረስ ያሉ ሰዎች ስልጣንን የሚጠቀሙት የራሳቸውን ከፈር ምንድን ነው ኪስ ለመሙላት ወር ለመሙላት ምናምን ነው። ይሄ በብዙ መልኩ የሚገለጽ የሚረጋገጥ ነገር ነው እና ያ ልዩ ያደርጋቸዋል። እና ሌሎቹ ስራዎቻቸውን እንደ ማንኛውም ኃላፊነት ወስደው የሚሰሯቸውን ስራዎች ከመጥቀስ የበለጠ ይሄ ዋጋ ያለው ይመስለኛል። ይሄ ኳሊቲያቸው። አንድ ቀን ጃንሆይ ስራህን ችላ ብለሃል አሉ። ቢሮውም እንኳን አላሳመርከውም አሉ። በምን ምክንያት ነው አሉኝ። ቢሮ ማሳመር የኔ ስራ አይደለም፣ ከንቱ ብኩነት አልወድም። ስራ መስራት እንዲቻለኝ ደንብ እንዲሰጡኝ ያስፈልጋል። ደንብ ሳልይዝ መስራት አልችልም አልኳቸው። ደንቡን ጣፍና አምጣ አሉኝ። የፊናንስ ደንብ መጻፍ አይቻለኝም፣ ስራዬ አይደለም። ስለዚህ ኮልሶን መሪ ሆኖ በእኔ ውስጥ ያሉትን ፈረንጆች ተከፋፍለው ጥፈው እንዲያቀርቡ ታዘው ተተርጉሞ ተሰናድቷል። ቀጠሮ ሲደርስ አቀርብሎታለሁ። ታዲያ ተፈርሞ ማህተም ተመስክሮ የተሰጠኝ እንደሆነ ደንቡን እየተከተልኩ ሰራለሁ። በተቀረ በሰዓቱ እየገባሁ በሰዓቱ እየወጣሁ ጊዜን በከንቱ አባክናለሁ። መስራት ግን እንዳልችል ተደርጎብኛል አልኳቸው። ከዚያን ሄ ጋርማ የተጣሉት ሰዎች ይዘው ይመጣሉ። ወረቀት ይዘው ይመጡና ሲያነቡ ለከሌ ይሄን ያህል ስጥ ይላሉ። ደግሞ አንዱ ይመጣል፣ ለከሌ ይሄን ያህል ስጥ ይላሉ ወረቀቱ። በኋላ እሳቸው ያንን ወረቀት ሁሉ ተቀብለው ጃንሆይን፣ ይሄ ገንዘብ የህዝብ ገንዘብ ነው፣ የእርሶ ገንዘብ አይደለም። መስጠት ከፈለጉ የራሱን ገንዘብ ይስጡ፣ ይሄ የህዝብ ገንዘብ ነው፣ እኔ አልሰጥም። እንግዲህ ገንዘብ ሚኒስቴር ነበሩ። እኔ አልሰጥም፣ የህዝብ ገንዘብ አልሰጥም። እርሶ እንደ ፍላጎቶ የራሱን ገንዘብ ይስጡ ሲላቸው ጊዜ እንዴት እንዲህ ትለኛለህ? እንደዚህ ማለት ሲሉ እንግዲያው እለቃለሁኝ እለቃለሁ አሏቸው። ከዚያ ደህና ነው አገረ ግዛት ሂድ ደስ ይለኛል፣ ጅጅጋ ሄዳለሁ ብሎ ጅጅጋ ሄዱ። አገረ ገዥ ሆኖ ጅጅጋ ሄዱ። ኃይለ ሥላሴ ሆኖ ከተሰየሙ በኋላ ነው በትሮንድ ገንዘብ ሚኒስትር ሲሆኑት እና ተሰያሚ ናቸው፣ ተሿሚ ናቸው። ስለዚህ የንጉሱና በዙሪያቸው ያሉ ሰዎች ፍላጎት ሁሉ የመፈጸም ግዴታ እንዳለባቸው ይታሰባል፣ ይጠበቃል። በተለይ ደግሞ በዘመኑ አኗኗር ነገስታቱ የፈለጉትን እነዛ እነሷቸው የፈለጉትን ደግሞ መፈጸም ተገቢ ነገር ነበር፣ ኖርማል ነው። ግን የተክለ ሐዋርያት ልዩ ባህሪያቸው ምንድን ነው? ውስጣቸው ስብዕናቸው፣ እንግዲህ አንድ ሰው ኢንተለክት አለው፣ ሞራል አለው፣ ፊሊንግ አለው አይደል? ኢንተለክታቸው በጣም ቀላል የሚባል አይደለም። እና ጽሁፎቻቸው ስትመለከች የህይወት ታሪካቸውን ሌላው ምትል እርሻ ላይም ጽፈዋል እኮ እና ኢንተለክታቸውን ሌቭል መገመት ችላል። ሞራላቸው ጠግ በቃ ማንም ሰው የሚደርስበት አይደለም። እኔ በእኔ ባዮግራፊያችን የምወደውም ለዚህ ነው፣ በሞራል ደረጃ ማንም የሚደርሳቸው
መስረቅ የለም ሰፈለ የሰው ንብረት አይፈልጉ ሰርተው በላባቸው ጠፋ አድርገው እንትም ይሉ ናቸው። እንደዚህ አርግ እንደዚህ አርግ ሲባሉ ይከራከሩ ነበር። አንዳንድ ነገር ላይ ይሻይሉ ካልመሰላቸው እና ያው የኛ ባህላችንም አንዳንድ ጊዜ ከባድ ነው እና ያው ጃንሆይም ሰው ለመርዳት ብለው ይሰጥ ምናምን ሲሉ እሳቸው አይሆንም የሚሉ ነበሩ። ስለዚህ በዚህ ነው እንትን የአስተያየት ጉዳይ ነው። ትዝ የሚለኝ ምንድን ነው ፋይናንስ ሚኒስትር ነበሩ እሳቸው እና ጃንሆይ ወረቀት ይልኩና ለወይዘሮ ከሌ ሽቶ መግዣ ይሰጥ ተብሎ ብዙ ገንዘብ የመንግስት ንብረት የነበረ ገንዘብ ነው የታዘዘው። በኋላ በጣም ይበሽቁ ነበር በዚህ እንትኑ ይሄ መንግስት ገንዘብ ነው የርሶ ይግሎ ገንዘብ ይስጡ ይሏቸው ነበር። በኋላ በጣም ተናደው ሴትዮዋ መጥተው ገንዘቡን ሊቀበሉ ሲሉ እሜት ይሄን ያህል ገንዘብ የተሰጠት እንዴት ቢገሙ ነው ስላሏቸው ብዙ ጊዜ ውስጥ በዛ ጊዜ አልተለመደ ኦፖዝ ማድረግ ወይም መቃወም ትዕዛዝ መቀበል ነበረ እና ይህን ትዕዛዝ የሚቃወም ሰው ያው ጠላት ተብሎ ስለሚታይ እሳቸው ብዙ ይቃወሙ ነበረ። እንዲህ ቀላል ዝም ብሎ እሺ ብሎ የሚቀበሉ ሰው አልነበሩም። መቼም ባክግራውንዳቸው ሚሊተሪም ስለሆነ እንግዲህ ኤክስፔክት ይደረጋል ኦፖዝ እንዲያደርጉ። እሳቸው ግን ትልቁ ነገር እኔ ማስታውሳቸው ዲሲፕሊኑ ነው። ለሀገር ሲባል ሎሌ መሆን ይቻላል። በዘመኑ ሳቤ ምንድነው አንድ መሪ ካለ ኢትዮጵያስ በተዋረድ ሁሉም ሎሌ ነበር። አሁንም እኮ አልቀረም ለነገሩ ሁሉም ሎሌ ነው። በተዋረድ ሎሌ ሎሌ ይሆናል። ሎሌነት ማለት ዝም ብሎ በጭፍን ያኛው ያለውን ማሰሩ ያለውን በሙሉ ማድረግ ነው። እሳቸው በዛ ሴንስ ማሰባቸው ለሀገር ሎሌ መሆን ይቻላል ይገባልን ብለው ያስባሉ። ነገር ግን የግለሰብ ሎሌ ነኝ ብለው ያስቡ። ስለዚህ ግለሰቦች ሲሳሳቱ ለማረም ወደኋላ ይሉ። ጃንሆይን እንደ ትንሽ ወንድም ነው የሚያዩቸው እና አንድ ነገር ሲያጠፉ ይቆጧቸዋል። አንድ ነገር ትክክል ያልሆነ እንደሆነ እንዲህ አይደለም ብለው ይቆጧቸዋል። በኋላ እኔ ምን አልኳቸው አባባ ንጉስ መከበር አለበት፣ ንጉስ ንጉስ ነው። ስለዚህ በጣም መከበር አለበት አልኳቸው። ሂጂና እንደዚህ ቢያቸው እንዲወዱሻሉ፣ ሂጂና እንዲህ ቢያቸው እንዲወዱሻሉ። እኔ እንዲህም ባልላቸው እሳቸው ይወዱኛል አልኳቸው። መልካም ነዋ፣ ጥሩ ነዋ፣ አርፈሻላ አሉ። ከጃንሆይ ጋር እንደ ታላቅና እንደ ታላቅ ወንድም ነበረ። ጃንሆይ ያከብሯቸዋል፣ ይፈሯቸዋል። ትልቅ ገበታ ላይ ነው የምንቀመጠው። ምግብም ሶስት አይነት በላይ አይቀርብም። እሳቸውም ይነግሩናል፣ ሶስት በላይ መቅረብ ጥሩ አይደለም። ሩሲያን የጣላት እሱ ነው፣ ጥጋብ ነው እና ከሶስት ምግብ አይነት በላይ አይገባም ይሉን ነበር። እሳቸው እንጀራ ይቀርባል፣ በእጃቸው ግን አይበሉም። ሹካና ቢላ ነው ሁልጊዜ በእጃቸው ሲበሉ አይቻላቅ። መላው ኢትዮጵያውያንን አንድ ያደረገው የአድዋ ድል የህዝቡ የደምና የአጥንት ውጤት ነው። ስለ ሀገራቸው ክብር፣ ስለ ሀገራቸው ነፃነት በጋራ የቆሙ ኢትዮጵያውያን ከያሉበት ሲሰባሰቡ የሐረሩ ገዢ ራስ መኮንንም ከ15,000 እስከ 20,000 የሚደርስ ጦራቸውን ይዘው አድዋ እንደዘመቱ ፊታውራሪ በመጽሐፋቸው በአይናቸው ያዩትን ጽፈዋል። እዚህም የተረኩት ውስጥም አንዱ በልጅነት እድሜያቸው አየሽ ያዩትን ነገር እንደ መስተዋት እንደ ዋና መዝገብ ነው ቅርጽ አድርገው እንደ ካሜራ የያዙት አጻጻፋቸው ስንረዳው። ሁለተኛው ትዝብታቸው ነው። ሁለት አይነት ትዝብት ነው ያላቸው። አንዱ በወቅቱ የታዘቡትን ነገር ነው። ይሄን አልኩ አይ ይሄን አልኩ እንዲኮ ሲሆን አየሁና እንዲህ ሲያረጉ አየኋቸውና አይ ብዬ እንዲህ አልኩ ይላሉ። በልጅነታቸው የጦር መሪዎቹ፣ ታዛዦቹ፣ የቡድን መሪዎቹ፣ ተዋጊዎቹ፣ አዋጊዎቹ እነዚህ ሁሉ የሚሰሩትን ስህተት፣ ፍርሃት፣ ቁጣ
የስሜታቸውን የሚገልጹበትን መንገድ እንደዚህ በዛው እየታዘቡ ይሄዳሉ። መንገድ ለመንገድ ያጫውተኛል ይዝመት ብለው ተናግረው ራስ እንድዘም ተፈቀዱልኝ። ዘማች በመሆኔ ደስቴ ይበዛልኝ። ባለንጀሮቼ ቀኑብኝ። እሱ ብቻ በምን ታደለ? ጠመንጃ ሰጥተውታል፣ ዘወትር ያፈናጥጡታል፣ አሁንም ሊዘምት ነው እያሉ ይደነቃሉ። ጥይቶቼን ለአሞራና ለኢላማ አባክኛቸዋለሁ። ዝናሬ ባዶውን ነው። አቶ ካብት ሂመር የጥይት ቤት ጠባቂ ነው፣ ይወደኛል። የአገራችን የገርም ሰው ነው። 50 ጥይት ሰጠኝ። ደግሞም ለራስ ነገርኳቸው። ጣሊያን እንድገድልበት ጥይቶች ይስጡኝ አልኳቸው። ይሳቁ ፈቀዱልኝ። 50 ጥይቶች ዳረጉኝ። አይበቃኝም ብዬ ተከራከርኳቸው። ደግሞ 50 ጨመሩልኝ። እንደዚህ በአንድ ጊዜ ጨዋ ሆንኩ። ልጅ ቢሆኑም የአድዋን ጦርነት አስመልክቶ ፕራይመሪ አካውንት ከሰጡ ሰዎች መካከል ናቸው። እንግዲህ የአድዋን ውጊያ ወይም ጦርነቱ ካምፔን፣ አጠቃላይ ካምፔኑ ጦርነት ሲባል በጣም ብዙ ውጊያዎች አንድ ላይ ሆነው ነው ካምፔኑ እንዳለ ሞቢላይዜሽን ውጊያ አንድ ውጊያ ናት። ያንን አስመልክቶ ከሰጡን ፕራይመሪ አካውንት ከሰጡ ሰዎች መካከል ተክለሐዋርያት አንዱ ናቸው። ኦቶባዮግራፊ ላይ ተክለሐዋርያት የሰጡን የመቀሌን የአሸንጌን እና የአድዋን ጦርነት አጭር ናት፣ ግን ዝርዝር ስለ ጦርነቱ ሳይሆን ከእሳቸው አንገል እሳቸው ዋጋ ከሰጡት ጉዳይ አንጻር እያዩ የሚሰጡ ነገር። ስለዚህ ምንድነው ኢትዮጵያን ሳይድ ልዩ አቴምት ነው ብለን እንቆጥሮ ይችላለን። ስለዚህ አድዋን አስመልክቶ አንዱ አስተዋጽቸው አካውንቱ መስጠታቸው ነው። የኢትዮጵያን ነፃነት ተዋግተው ያቆዩት ሰዎቹ ብቻ እንደዚህ ደጃዝማቾቹ፣ ወታደሮቹ፣ ፊታውራሪዎቹ ብቻ አይደሉም የሚል ነው። ንጉሶቹ አይደሉም፣ የኢትዮጵያ ሴቶች ጭምር ናቸው ነው የሚሉት። እና ለወንድማቸው አንዲት የሚላሉ አጎቴ አለቃ አብዩ የዚያን ጊዜ ሳያደብርን ለቀዋል። መስተንግዶ ለራስ አመጡ። ለታላቅ ወንድሜ ለአብዩም ስንቅ አመጡለት። ደግሞም ለጭነት አንድ አጋሰስ አንድ ሴት አገልጋይ ሰጡ ይላል። አውራሪ ተክለ ሐዋርያት ግለ ታሪካቸውን በጻፉበት መጽሐፍ የተወለዱት በተጉለት ሲያደብር በሚባል ቦታ ሲሆን የራስ መኮንን ሎሌ ሆነው በልጅነታቸው ወደ ሐረር አቅንተዋል። እሳቸው እንደሚገምቱት የተወለዱት በ1976 ዓመተ ምህረት ሳይሆን አይቀርም። በሐረር ከራስ መኮንን ጋር በነበራቸው የልጅነት ጊዜ በጣም ጎበዝ አዳኝ ነበሩ።
በየቀኑ የሚሰሩት ስራም ራስ መኮንን እንዲተማመኑባቸው እንዲወዷቸው ሆኗል። በአድዋ ጦርነት ላይም ያደርጓቸው የነበሩ ድርጊቶች ራስ መኮንንን በእጅጉ ያስደንቃቸው ነበር። እነዚህን ስዕሎች ሁሉ እንደምን እንዳገኘኋቸው አጫወትኳቸው። ታዲያ ሊቆጡኝ አስበው ተናገሩ። ለመሆኑ ወደ ጦርነት እንዳትሄድ ከልክዬህ አልነበረም? አሉና አስተዋሉ። በድፍረት መለስኩላቸው። እናንት ስትሞቱ እኔ ሰፈር ቀርቼ ምን አደርጋለሁ? አልኳቸው። ራስ የባሰውን ተገረሙ። ያውላችሁ እስቲ በሉ እንግዲህ አሉ። ፊታቸውንም ወደ ነፊት አውራሪ አባ ታቦር መለሱና ወዲያው ደግሞ ቀጠሉ። ወይ ግሩም! ይህቺ ማት የምትቻል አይደለችም፣ ረታችኝ እኮ አሉ። ታዲያ ቀኛዝማች ኃይለ ሥላሴ የወንድማቸውን ሞት አኮራምቷቸው የነበሩ ፊታቸውን ፈገግ አድርገው ተናገሩ። ጌታዬ፣ ዘንግቶት እንደሆነ ነው እንጂ ያንን የፈትል ስልክ ያበጀ ጊዜ ወደ ፈረንጅ አገር ሰደው እንዲማር ያድርጉት ብየውት ነበር እኮ። ራስም መለሱ። ምኒልክ ይሙት፣ በደህና ከተመለስን ከጃንሆይ አስፈቅጄ እሰደዋለሁ አሉ። ወደ ትግራይ ዘመትን እስከሚለው የሚለው ምዕራፍ የሚያነብሰው የራስ መኮንንን የዘመቻ አደረጃጀትና ጉዞ የሚያነብሰው ከከፋም የሄደውን ሰውዬ እንደዚሁ ነበር። ከጎጃም የሚሄደው ከሲዳሞ የሚሄደው ሰውዬ እንደዚሁ ነበር። ከገምጎፋ የሚሄደው ሰውዬ እንደዚሁ ነበር። በቃ ይህን አይነት አደረጃጀት ነው ያላቸው እና እሳቸው በትንሹ የዘመቻውን ጉዞ ቢያንስ 70-80 ከመቶውን የሚሆነውን እውነተኛ አደረጃጀት እና በዛ ጉዞ ላይ ደግሞ የሚቀርቡትን ነገሮች ያጓጓዘው ሁናቴ የሚቀርቡትን የሚበላው የሚጠጡትን ነገሮች በሳቸው አተራረክ እንረዳ እንችላለን። እና ከአድዋ ጋራ አድዋን ለመረዳት የሳቸው ጽሁፍ አንዱ ጥሩ መነሻ ነው ብዬ አስባለሁ። ከጦሩ ጋር ደጀን የሆነው ምናምን መራብ ነበር እና እሳቸው ለዛ እሳቸው ለነበሩበት አካባቢ የሚጠቅም እህል ከጣሊያኖቹ እንትን ይዘው ይመለሳሉ እና ምን ያህል ጭንቅላታቸው መሸከም ስለማይችሉ እህሉን ያፈሱና መሸከም እስከሚችሉ ድረስ እንትን ጆንያውን ልክ መሸከም የሚችሉበት ደረጃ እየተንገዳገሩ ላባቸው ጠፍ እያለ ምናምን እየጎተጎቱ ከዚ ያለ ሰው እያገዛቸው ይደርሰና ከዛ እሳቸውን ጋር የነበሩ ሰዎች ያንን ምግብ በልተው ይላሉና ያርፋሉ። ይሄ አንዱ ጉዳይ ነው። የተለየ ክስተት ስለሆነ ነው መነግርሽ። በውጊያ መልኩ ብቻ አይደለም፣ በተለያየ መልኩ እንደዚህ አይነት አስተዋጽኦን ስለነበረ ከእሳቸው የተማርነው እኔ ለህይወት የወሰድኩት ዲሲፕሊን የሚባል በጣም ስትሪክት ነበሩ። እኔ ብዙ ሲስቁ አላስታውሳቸውም፣ ሲሪየስ ሆኖ ነው ማስታውሳቸው። እና ለእኛም ላይፍ ጥሩ ሳይድ እና የስራ ሳይድ እንዳለው በሳቸው ነው የተማርኩት። እሱ ረድቶኛል በኃይል የወደፊት ኑሮዬ ላይ ይህን ዲሲፕሊኑን ረድቶኛል። በጣም የእሳቸው ልጅ ነው ተብዬ እንትን ስል ኩራት ይሰማኛል። ሁለተኛ ነገር ያስተማሩኝ ነገር ቢኖር እሳቸው የሀገር ፍቅር የሚባል ነው። እሳቸው አያት የሆነው ለሀገራቸው ሲያስቡ ብዙ ሲያስተምሩን የሀገር ፍቅር የሚባለው አስተምሮን። ከዛም አባቴም በመንግስት ስራ ላይ ብዙ ስቃይም ጥሩም ጊዜ ስላሳለፈ ይህን ነው ያስተጋቡን፣ የሀገር ፍቅር የሚባለውን ነገር ውስጥ። ውጭ ሀገር 40 ዓመትን ብቀመጥ ስቲል እዚህ ለመመለስ ያበቃኝ እነሱ ያስተማሩኝን ነው። ፊታውራሪ ተክለ ሐዋርያት ለኢትዮጵያ ያበረከቱት ብዙ ነው ሲባል በፖለቲካውና ኢኮኖሚያዊ ጉዳዮች ብቻ ሳይሆን በሀገራችን ባሉ ማህበራዊ ሕጸጾችን ነቅሰው በሚያወጡ ግጥሞቻቸው ይታወቃሉ። ለዚህ ቀዳሚው ደግሞ በ1913 ዓ.ም የተጻፈውና ለሀገራችን የመጀመሪያ የሆነው ፋቡላ ወይም የአውሬዎች ተረት የተሰኘው ቲያትር ነው። ፋቡላ እንግዲህ የአውሬ ታሪክ ነው፣ ግን አልተቀበሏቸውም። ምክንያቱም ታሪኩ ሲስተሙን ክሪቲሳይዝ የሚያደርጉ ነው የመሰላቸው እና
ፐርሰነሊ አንዳንድ ሰው ቱፊት ፋቡላን እንዳ የአውሬ ታሪክ ብቻ አይደል አሉ። ፋቡላ የእንስሶች ኮሜዲያ የሚል ቲያትር ደርሰው ያ ቲያትር በገጸ ባህሪያት ተወክሎ በክዋኔ እንዲመለከቱት ለማድረግ ሞክረዋል። በዚህ ነው እንግዲህ እሳቸውን ከስነ ጽሁፍ ጋር አገናኝተን የምናያቸው። እዛ ውስጥ እንስሶችን ተናጋሪ ያደርጋሉ። እዚህ ግጥሙ ላይ እንደምናያቸው ቁም ነገርን በሚጣፈጥ ነገር በሚጥም ነገር በማድረግ መራርም ነገር ማስተማር አለብንና የዛን ጊዜ የነበሩትን አስተዳዳሪዎች በቀልድ መልክ ላስተምር ብለው ነው የተነሱት፣ ላንቃ ብለው ነው የተነሱት። እና ምን ይላሉ? ኮሶና ቁም ነገር ይመሳሰላሉ፣ ያለ ማጣፈጫ እጅግ ይመራሉ። ኮሶን ለጅጅ መስጠት በማር ጠቅሎ ነው፣ ማሩ እየጣፈጠው ኮሶው እንዲያድነው። ይህን ስለማለት እኛም የታየን በተረት በቧልታ ባውሬ እያስመሰልን በውስጡ ቁም ነገር ይኸው ጻፍንላችሁ። የሀገራችን ልጆች በረከት እንካችሁ፣ በርቱና ተማሩ፣ በቃላችሁ አጥኑ፣ እየተማራችሁ ልባችሁን አቅኑ የሚል ነው። ይሄ እሳቸው ግጥም ነው። አስተዳደሩ በጣም ኋላ ቀር ነበር፣ ብዙ የተማሩ ሰዎች አልነበሩም እና እሳቸው ነበሩ። እሳቸው ናቸው መጀመሪያ የፈረንጅ ትምህርት ቤት ተምረው የመጡት እና ሁሉ ነገር ለማስተካከል ይሞክሩ ነበር እና ተስፋ እያስቆረጣቸው ሲያስቸግራቸው እስቲ ይማሩት እንደሆነ በማለት ያችን ተረት በቲያትር መልክ አቀረቡ። እሱ ይመስለኛል የመጀመሪያ ጽሁፋቸው። ድሮ የድሮ ግጥሞች የነ ከበደ ሚካኤልን በሌሎችም ግጥሞች ሞራል አላቸው። ከዛ ከግጥሙ ውስጥ ጭብጡን ጠቅለው በመጨረሻዎቹ ሁለት ስንኞች ሶስት ስንኞች ጭብጡን ይነግሩሻል እና ይሄ የዚህ አይነት ያገጣጠም ስልት ከበሳቸውና በከበደ ሚካኤል የተለመደ የመጣ ይመስለኛል። እና አገጣጠማቸውም ከግጥማቸው ውስጥ እንዲህ አይነት ማጠቃለያ አለው። ሁሉም ግጥሞች እዚህ ያሉትን አምስቱን ብናያቸው የግጥሙን መልእክት መጨረሻ ባሉት ሁለት ወይ ሶስት ስንኞች ወይም አራት ስንኞች ያስረዳሉ እና ፍሬ ነገሩን ያስጨብጣሉ። በዚህ አይነት ነው እንግዲህ ከእሳቸው ጋራ የተዋወቁት እና የግጥማቸው የወል ቤት ነው። በየሀረጉ ስድስት ስድስት የሚባለው ማቶ ነው። በሁለት በሁለት ስንኞች ነው የሚያልቀው። ሁለቱን ስንኝ ስጨርሽ አንድ የሚቀጥለው ሀሳብ ደግሞ በሌላ ሁለት ስንኝ፣ እንደዚህ እያሉ ነው ሀሳባቸውን እያደራጁ ሄዱት። ዝንጀሮና መስታወት የሚለው ላንብብልሻ። አንድ ቀን ዝንጀሮ ያመነታታች ጌጥ ገዛ ብላ ከመደብር ገባች። ሰፋፊ መስታወት የጠራ ያማረ ከመደብሩ ውስጥ ተሰቅሎ ነበረ። ቀለስ ቀለስ ብላ ዕቃ ስታማርጥ መልኳን አገኘችው ከመስታወቱ ውስጥ። ኋላም በመደነቅ እንዲህ ተናገረች፣ ወደ መስታወቱ ትኩር ብላ እያየች፣ ይህች ምንድነች እንዲህ ያለች ፍጥረት? ላስተዋት እንኳ ጥቂት የለው ፍረት። አጉል የተሰራሽ ሰው አይሏት አውሬ፣ አይቻት አላውቅምንስ እስከዛሬ። እንዴት ያስቀይማል የደረቷ ቅላት፣ ከጅራቷስ በታች ደግሞ ምን ጠበሳት? ምን ነው በቀረችው ጥንቱን ሳትፈጠር፣ እኔስ እሷን ብሆን ታንቄ ሞት ነበር። አሁን በዝንጀሮ ምን ያስተርተኛል? መልኩን የሚያረክስ ምን ፍጡር ይገኛል? እኔ አስቀያሚ ነኝ የሚል የለም። ሌላው ነው አስቀያሚ፣ ሌላው ነው ሰው ልጅ ባህሪ። አብዝተው ያነቡ የነበሩት ፊታውራሪ ተክለ ሐዋርያት የሥነ ጽሑፍ ብቃታቸው የተራቀቀ ነበር። በ1921 ዓ.ም በእስር ላይ እያሉ የእርሻ መፈተኛ የተባለ የእርሻ መጽሐፍ ጽፈዋል። ሌሎች ያልታተሙ መንቶችና ምድራዊ ኑሮ፣ ስለ ሀገር አስተዳደር እንዲሁም በፈረንሳይኛ የተጻፈ የታሪክ የፖለቲካና የኢኮኖሚክ ጥናቶችን አዘጋጅተዋል። በተለይ ደግሞ የሕይወቴ ታሪክ የሚለውን ግለ ታሪካቸውን የያዘው መጽሐፍ ይበልጥ ተወዳጅ ነው። ኦቶባዮግራፊ የእሳቸው ግለ ታሪክ ተክለ ሐዋርያትን ማንም ሰው ሳይፈልግ ፈልጎ አስገድዶ ተክለ ሐዋርያትን በጣም ትልቅ አድርጎ ኢማጂን እንዲያደርግ ያደርጋል እና የተክለ ሐዋርያትን አይነት ሰው እሳቸው ያው ሂድና ቁጭ ብለው በእጃቸው ነው የጻፉት እና አባታችን ነው ኤዲት ያስደረገው። ከዛ አባታችን ለማሳተም ብዙ ሞከረ፣
ግን ያው መንግስት ግርግር መጣ፣ ደርግ መጣ። ከዛ እኛ ልጆቹ ነን ይሄ ነገር መታተም አለብን ብለ ያው ዩኒቨርሲቲ ሰጠን እና በኮሚቴ ኤዲት አደረጉት። ያው ኮሚቴ ቸርማን ባህሩ ዘውዴ ነው። ባህሩ ዘውዴ ብዙ ሰው ያውቃል ስለ አባባ ትልቁ እና እነሱም ዩኒቨርሲቲ ነው ያሳተመው። ለሀገር መቆርቆር፣ ስለ ሀገር ያላቸውን ሁሉ መስጠት፣ በጉልበታቸውም ሆነ በእውቀታቸው ሀገርን ማገልገል ተቀዳሚው ዓላማቸው ነው። ለዚህም በዲፕሎማሲው ዘርፍ በተለያዩ የአውሮፓ ሀገራት በመዛወር የሀገራቸው አፍ በመሆን ስለ ሀገራቸው በአደባባይ ተከራክረዋል። ጣሊያን በዳግም ወረራ ወደ ኢትዮጵያ ለመመለስ ሲያስብ ሴራውን ለማክሸፍ ብዙ ጥረዋል። ዲፕሎማት የሆኑት መጀመሪያ ፓሪስ እና ስዊትዘርላንድን ካቨር አድርገዋል ጣሊያን ኢትዮጵያን ከመውረሯ በፊት እና ንግግር አድርገዋል ሊግ ኦፍ ኔሽን ለኢትዮጵያ ሲከራከሩ እና ከዛ በኋላ ነው ተስፋ ቆርጠው ኢትዮጵያ እንደምትወረር አውቀው ወደ ሀገራቸው ተመለሱ በቃኝ ብለው እና በጣም አዝነው ነው ወደ ሀገራቸው የተመለሱት እና ዋጋለው ብለው ነው የተመለሱት። ምክንያቱም ዋና ትምህርታቸው ወታደርነት ነው። ለኢትዮጵያ ነው የተከራከሩት እንዳትወረድ። ግን ሰፖርት አላገኙ ድጋፍ አላገኙ እና በዚህ ተበሳጭተው እኔ ሰው ኦርዋር ነው የሚለው እኔ ግን ባላያችሁ ግድልኝም ብለው ተናደው ነው ከፖዲሙ የሚወረዱት። Il est prêt à conclure une paix honorable, mais qu'on n'interprète pas mal les paroles et qu'on ne leur donne pas un sens qu'ils n'ont pas. Le gouvernement éthiopien a le devoir de proclamer. ተክለወረት በጣም ልቤን የሚነካው ነገር ንግግር አድርገው ሲጨርሱ እንባቸውን ትላለች ማለት ታከታቸው በሰዓቱ የነበረው የዓለም አንፌር መሆን ብዙ ጊዜ ኢትዮጵያ የሚገጥማት ነው። የዛን ጊዜ የነበረው ፍትጊያ ልባቸውን ነክቶ በቃ ንግሩን ተው ልባቸውን ነክቶ እንትና ሰዎችም በኋላ ደግሞ ጋዜጠኞችም በምን ያለቀሱላ ይላቸዋል። አይ ስለደከመኝ ይላሉ ዝርዝሩ ሳይገቡ እኚህ ሰው ኢማጂን ተመልሶ አሁን በዓለም መድረክ የነበረው ኢትዮጵያ ከዓለም መድረክ የምትጠብቀው ነገር ፌል እንዳደረገ የተረዱ ሰው ናቸው። Il n'acceptera aucune condition accordant une prime à son agresseur. Ce serait là un défi à la morale internationale. ጃንሆይ ስለተሰደዱ እሳቸውም ተስፋ አስቆረጣቸው እንጂ ጃንሆይን አይሰደዱ እንዋጋ ብሏቸው ነበር። ግን ጃንሆይ ተዘጋጅቶ ነበር ለመሰደድ። ስለዚህ እሳቸውም ያኔ ለህይወታቸው ፈርተው ቤተሰቦቻቸውን ይዘው ወጡ። የመን እንግሊዞች ጋር ነው የገቡት። የመን ግዛት ነች። እንግሊዞቹ ሊጠብቋቸው አልቻሉም እና ያው አልፈለጓቸውም እና ከዛ ወደ ፈረንሳዮቹ አቀብለው ማዳጋስካር ሄዱ ተባለ። ያው ለማስራቅ ነው ከኢትዮጵያ። ምክንያቱም ኢትዮጵያ እሳቸው ወታደር ስለነበሩ ኢትዮጵያ ወታደርነት እንደገና ተመልሰው ጦር ያበጃሉ ተብሎ ነው። አዳ ማዳጋስካር ተሰደዱ። የኔ አባት ዲፕሎማት ሆኖ ወደ ስዊድን ሀገር ሲሰራ አባቱ ማርጀታቸውን አውቆ ፓስፖርት ላከላቸው እና አገሮ ይመለሱ አርጅተዋል አሁን ይግቡ ብሎ በጅቡቲ በኩል ገብተው ወደ ሄርና እንዲሄዱ አደረገ። ባለቤታቸው እዛ ስለነበሩ እና ሄርና ገቡ። የኢትዮጵያ ህዝብ ምን አይነት ህዝብ ነው? በየጊዜው በየዘመኑ እየተፈቃቀለና እየተገዳደለ የሚኖር ህዝብ ነው ይላሉ። ቃል በቃል ነው ኦቶባዮግራፊያቸው ለሚሉት እና በጣም ይሰማቸዋል። አሁን የምናየው ዊትነስ የምናደርገው ይህንን ነው እና ተክለወረትም አንዱ በጣም የሚጸጽቱበት በኢትዮጵያውያን በጣም የሚያዝኑበት እና የሚሰማቸው ጉዳይ ይሄ በየዘመኑ የምንተዳደሩ ነገር ነው። ኢትዮጵያኖች መቼም እንደዚህ አይነት ሰዎች ነን ብለው ይጸጸቱብናል እና እሱ ስሜት ሊጋባብን ይገባል። ኢትዮጵያ በዘመኗ ብዙ አሻፈረኝ እንቢ ስለ ሀገር የሚሉ ጀግኖችን አፍርታለች። ፊታውራሪ ተክለሐዋርያት ተክለማርያም ግን ኢትዮጵያ አሁንም ከምትናፈቃቸውና
አብዝታ ከምትፈልጋቸው እንቁ ኢትዮጵያውያን ቀዳሚው ናቸው።